ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ጌታን አክብሩለት እስቲ መስግኑልኝ ጌታን አመስግኑልኝ ሻለቃ ተስፋዬ ይባላለሁ ሻለቃ ተስፋዬ ይባላለሁ የዚህ ቤተ ክርስቲያን አባል ነኝ ሁለት ነገር እመሰክራለሁ አንደኛው እግዚአብሔር በሚያቀው ሐዋርያው ደወሉልኝ ወደኔ አዲስ አበባ ነኝ ሐዋርያው ደሞ ወላይታ ሶዶ ነው ያለው የማየው ነገር አለ በቻልክ ና ወላይታ አለኝ ከዛ በፊት ግን ከሳምንት ያለፈ 10 የእግር ጣቶቼ እንደ እሳት ያቃጥለኛል ሐኪም ቤትም አልሄድኩም ምንም አላልኩም ምንድነው ይያልኩ የተጨነቅኩ ይያለ ሌሎች የኔ ጥያቄዎችን ሰብስቤ ወላይታ ደረስኩ ገስታውስ ገባው መጀመሪያውኑ ሲገባ ጫማውን አውልቅ ካልሲ አውልቅ ጋንግሪና ያለው ስለኝ በጣም ደነገጥኩ ሶፋ ላይ አስቀምጠው ጌታ ኢየሱስ ክርስቶስ ሐዋርያቶችን ዝቅ ብሎ እግራቸውን እንዳጠበ በዘይት ሁለቱንም እግሬን ሐዋርያው አጠበልኝ ከዛ በኋላ ያ የሚያቃጥለው ያ የሚጠዘጥዘው ያ ሁሉ ነገሩ ቆመ የተባለው ሊቆረጥ የነበረውን ዛሬ በፊታችሁ በሰላም አለሁኝ ለጌታ ቆማችሁ ክብር አምጡ እስቲ አሜን ሊቆረጥ የነበረው እግሬ ለዘላለም አይቆረጥም ፈተፈውሻለሁ አንዱ ይሄ ነው ሌላ ልጄ ገስታውስ ገባች ያሁል ጊዜ እዚህም እንደምናየው ፓስፖርቷ ላይ በተደጋጋሚ ሞክራ አልተሳካላትም ማተም በእጁ አደረገላት ከዛሬ 20 ቀን በፊት እዚሁ ፎርማሊቲዋን የቅጥሯን ሁሉ ነገር ኢትዮጵያ ውስጥ አሟልታ ወደ ውጭ ሄዳለች ይሄን ሁሉ ክብሩን እግዚአብሔር ይውሰድ ጌታን አክብሮላቸው እስቲ አሹ በእውነት እግዚአብሔር ሐዋርያውን ሰጥቶናል እንጠቀምበት ሁሉም ለቤተሰቡ ለሱ ረጅም እድሜ ጸጋውን አብስቶ ይስጠው ሁላችሁም በየቤታችሁ ለሐዋርያው ጸልዩለት ተጠቀሙበት እላለሁ ሃሌሉያ አንደዚህ እስቲ ይቀመጡ ሲባክብሩት እዚህ ይቀመጡ ሲቀስ ብሎ ይቀመጡ ጌታ ይባረክ አሜን እገረማለሁ ነብይ ቁሩም ወይ በአካል መጥቶ ሐዋርዮ እግሪ አሞኛ ብሎ አውርቶ መሰለ እንደ አላላ ለክ እዚህ ጋር እግር ሲያማ ጌታ አሳየ ነገ አይደለም ዛሬ አይደለም እኛው ለእግዚአብሔር ነው ወላይታ ሰው ደነ ያለው ለመጣ ነው ተሮ አልችልም ምንም ጉዳይ ይቅርብ ተሎ ድረስ መጥ ቅድም ብሏል እንደገቡ ጫማ አውልቀ ካልሲ አውልቀ እግሪን ስጠኝ እውነት ነው አሜን አሜን ማን ነው ከዚህ ጉባኤ መካከል ነገሮች ለይቼ የማይበት አይን ይከፈት የምልካለ ምንም ይቅርብ ብቻ አይን ይከፈት ምልካለ አይናቹ ይከፈት አዎ በኢየሱስ ከዚህ በኋላ አይናቹ ይከፈታል አሜን ምልኳቹ ይመለሳል ታሪካቹ ይቀየራል ደስታቹ ሙሉ ይሆናል አሜን አሁን ምንም በስታ የለም ሰላም ሆኖ ማለት ሰላም ነው ጉባኤ አንደ ሰላም ነው ሲአንደ ሰላም ድገሙስቲ ሰላም ድገሙስቲ አንደ ሰላም እንኳን ደስ አለ ወዳጄ እንደዚህ ይለኛል በሆነ አይነት ኬስ
ብዙ ሰዎች አንድ ላይ ተጠቅልለው እስር ቤት ገብተው ነበር ከገቡ ሰዎች መካከል አንዱ እሱ ነው አንተ የሱ ባለቤት በመጣች ጊዜ እንድዚህ ያልካት አባቴ ከዚህ በኋላ አዋጁ ሲገለበጥ ያለው ባለቤትሽ እንዲው ይወጣል አልካት በማይቻል ነገር ውስጥ እግዚአብሔር ጣልቃ ገብቶ ይሄው በሰላም ተፈቶ መጥቷል ጌታን አክብር እስቲ በእልልታ አንቺ መቼ ነበር ለባለቤቱ ደውዬ ጸለይኩ መቼ ነበር ሐሙስ ለሳ ተቀምጦ ማይደረግ ያው የተደረገኝ ነገር በሙስና ተከሰን በታላላቅ አማራሮች ጋር ታሰረ ከታሰረም በኋላ እኛ ምናቀው ነገር የለም በጠቅምት 6 ከመስሪያ ቤት ስብሰባ አለኑ ተብለን ተጠርተን ሄደን ከዛ እያንዳንዱ ሰው በዚህ ሰዓት መታወቂያና ሞባይል አሰረከቡ ተባለን ወደ እስር ቤት ተወሰደን ሜክሲኮ ማከላይ እንትኑን ቤት እስር ቤቱ ላይ ማለት ነው ወንጀል መከላከል ላይ ከዛ ከእስር ቤት እያለን ማንንም ጋር ልንገናኝ አንቻልም ሰው መናገር አንችልም በቃ ከባድ የኢሚግሬሽን ጸርሙስና ነው የታሰረነውና እኛ ምናቀው ነገር የለም ከዛ መሃል በጣም ተጎርተን ማልቀስ በእለት እለት እንባ ነበርኝ ያለቀስኩ ባለቤቴን ላገኝ አልችልም እሷም በህፃኗ እዛ ቤት ያለቀሰች ነው ግቢ ውስጥ ደሞ ቤት እናፈርሳለን አንቺ ግቢውን ለቀሽ ውጪ ተብላ በጣም ተሰቃይታ ያለቀሰች ነበር እና 2 ሳምንት ሙሉ አዋሪው ማግኘት አልችልም አንቺው ማግኘት አልቻልኩምና አንድ ሰው ከሰኞ ጀምሮ እሁድ ድረስ የሐዋርያው ቸርች ላይ ኮንፈረንስ አለና ባለቤትን አስመጥተ እሱ እንድጸልይ ወደዛ ላክ ብሎ አንድ ፌደራል ነገረኝ ስነገረኝ ባለቤት መጣች ከዛ ይሄን ፋይሎቹን ይዤው የመጀመሪያ ክስ 28 ሰው ተከሰሰን ቀጥሎ ሁለተኛ ደግሞ 28 ሰው ተከሰሰን በዛ ክስ ውስጥ አፖስትል ጋር ይዛ አመጣች እሱን ካገኘሽ አገኘሽ እሱን ካላገኘሽ ለከነ ዮናስ ስልክ ውሰጂና ሃንቾ ጋር አጸልይብየ ላኩት አጋጣሚ ሆኖ ዮናስ ወደፊት አመጣት ካመጡ በኋላ ወርቀቱን ሰጠች ወርቀቱን ይዞ አትጨነቂ ባልሽ በቅርብ ቀን ይፈታል ብሎ ጸለልን ቃል ያወጣላት ከዛ ቃሉን ይዛ ወደ እስር ቤት መጣች ልክ ለሃንቾ ሃንቾ ደሞ ደውልለነ ይደውል ብላ ስልክ ቁጥሩ ሲሰጥ ምን ያደርጋል እሱ መክሰኞ እዚ አፎስል ከጸለየ በኋላ ልክ ለሃንቾ ደውላለው ብየ ተዘጋጅቼ አማራሮችን አስፈቅጄ ያለው ሮብ ከሰዓት ማከላይ ተወሰደ እዛ ማከላይ ላይ ደሞ ማንንም ጋር መገናኘት አንችልም ማንንም ሰው በቃ በጣም ረጅም ነው ቤቱም ወደ ግራ ወደ ቀኝ መናገር መንቀሳቀስ አይቻለም በሰብ ሲመጣ በሩቅ ነው ምናያቸው ማንንም ሰው ጫጫታ ብቻ ነው የምንሰማው እንጂ እንደዚህ አርገ እንደዚህ ሁኝ ማለት አንችልም እና እዛ ጸሎት ቤት የኛ አለ የኛ ጸሎት ቤት ላይ ሆነን እየጸለየን ብዙ ፓስተሮች አሉ ቄሶች አሉ ምናምን የተለያዩ የሙስሊም የኦርቶዶክስ የጴንጤ ያለ እዛ የሚጸለይበት እና እዛ እየጸለየን እኔ በማላቆ አንድ ቀን እንደውም ቃል አስተምር አሉ እኔ ቃል አስተምሬው ከገጠር በስተቀር አላቆም እዚህ መጥቼ እዚህ አሸር ነው ማገለግለው እና ምን አድርገው ነው እኔ ማን አስቀየመው ነው እኔ ለነቢያቶች ምን አድርገው ነው ጸሎቴ ሁሉ ጊዜ ነቢያቶች በነጻ እንዲገለገሉ እኛ ጋር ወረፋ እንዳይይዙ እንዳይጨነቁ እንዳይቸገሩ ነው ማልገው የትም ቸርች ያሉ ነቢያቶች በሚዲያ ስለምናያቸው አለቅሳሉ የኔ አሸር አባሎች ያውቃሉና በምን ምክንያት ታሰርኩት ጌታ ሆይ እኔ ሙስና በልቻለሁ የእውነት ነው እንባ ብቻ ሆነብኝ ከዛ አጋጣሚ አፎስል ጸለልኝ በቅርቡ ተፈታለ ተባልኩት ተስፋ የቆረጥኩት ማከላይ ሲወዝዱ በቃ ቅሊንጦ ሊወዝዱ ነው ብለን ፍርድ ሲን እየጠበቀን ያያለን በሐሙስ ወደ ሜክሲኮ ወሰዱ ከፍርድ ቤት እዛ መጣን ከመጣን በኋላም ለኛ ምንም ውሳኔ ሊሰጡ አልቻሉም ተደርጎ በኢትዮጵያ ላይ ማይዳረግ እስከ 12 ሰዓት ተኩል ድረስ ፍርድ ቤት እዛ ችሎት ላይ ነበር ምንም ማንንም ቢሆን 11 ተኩል ችሎት ይዘጋ ነበር እና በእኛ ምክንያት አራት ሴት እና ከወንዶች ከ22 ሰው ሁለት ወንድና አራት ሴት ለብቻ አስቀሩ እንትና አደረጉ ከመሃል ቲክ ቲክ አድርጎ አወጡ ከዛ እነዚህ ሰዎች ክብሩ ፍርድ ቤት ለነዚህ የዋስ መብት ቢከበር እኛ አንቃወምም ብሎ አራቱም መርማሪዎች ውሳኔ ለኛ አሳረፉ ከዛ አለቀሰን ከ22 ሰው ተለቅመን እኛ እንዴት ወጣን ስንል እኔ የራሴን አውቃለሁ እኔ ትወጣለ ተፈታል ተብያለሁ ስለዚህ ይሄን እኔ አምናለሁ ሰይቶቹ ያለቅሳሉ የኦኖት ነው ወይ ፍርድ ቤት እንድስካውን አስቀምጦ እንዴት እንደዚህ 12 ሰዓት ላይ እንዴት ይወሰንናል ብሎ ሰይቶቹ ያለቀሱ ነበርና እኔ ሐዋርያው ትፈታለ ተብሎ ነግሮኛል በኮንፈረንሱ በዘኛው ማክሰኞ ኮንፈረንሱና አምኜ ተቀበልኩት ለነዛም ይፈቱ ብሎ ደግሞ እንደገና ክስ ይግባኝ ሲጠሩ ስድስቶቹን አይመለከትም ይግባኝ የተጠሩት ያው በአጋጣሚ ሀንቾ ሲትጸለይ ነበርችና ግንቦት ወር ላይ ከመስሪያ ቤት ተባረረ ነበር እና በዛ ምክንያት አነቾ እነም ጸልይላለሁ አይዞ ብላኝ እሷም እየጸለየች መስሪያ ቤት ቀጠልኩት ያ አመራር ነው ተመልሶ ከኔ ጋር ታስሮ
እሱም አሁን አፖስትልን ጸልይልኝ አጸልይ እዛ ሄዶ አጸልይልኝ ብሎኛል ይው መስሪያ ቤታችን ትልቅ አመራር ናቸው እንዳጋጣሚ ሆኖ ነው ክስተቱ የተከሰተው ለሁሉ ጸልያለሁ ሃሌሉያ አሜን ዘርጋጀን ጌታ መልካም ነው ጌታ መልካም ነው አሜን 28ቱም ይፈታሉ አሜን አሜን ደስ ያለው ጌታን ይባርካ Amen.